ውዴ ዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ መጥቻለሁ። እንግዲህ ተጠራጠራላችሁ ብቻዬን ስታይ ሳምሪ ምንድን ነው ያሰበችው? ምንድን ነው ያሰበችው? እቺ ተንኮለኛ ነው ነገር ያላችሁ ነገር ያ ተንኮል አስቤያለሁ። ግን ያው ተንኮሉ ያው ሪያሊቲም ነገር አለው እውነታውም አለው። ግን ደግሞ ያው በተዘዋዋሪው ደግሞ እውነታ የሌለው ነገር አለው ማለት ነው። ሰው እውነታው ምንድን ነው ስንል ዛሬ ለፊሎዬ ጡጦ ጀምር ይላታለሁ። ያ ማለት ጡት ማቆም ፈልጊያለሁ ማለት ነው። ስለምን ጡት ማቆም እንደፈለግኩ ምናምን ምናምን ብዙ ነገር ማውራት አልፈልግም በአሁን ሰዓት። ታውቃላችሁ እኔ በጡት ማጥባት በጣም አንደኛ መባለኝ። ለማንኛውም ስለ ጡቱ ተውና ስለ ጡጦ ዛሬ የመጀመሪያ እንግዲህ ያው በአጠቃላይ ላሳውቃችሁ እፈልጋለሁ። እና ዛሬ እንደ አጀማመሬ ከሆነ ጥሩ ሂደት ላይ ነው ያለሁት እግዚአብሔር ይመስገን። ግን ደግሞ ያው በብዛት ከእናቶች እንደሰማሁት ከሆነ ጡት ሲቆም እኛ ያመናል ማለት ጡታችን ያመናል። እና እስካሁን የጡቴን አላመመኝም። ያው ጋና ዛሬ ስለጀመርኩት ለምሳሌ ግን አይቀርልኝም፣ ህመሙ አይቀርም። ሴፍ ይመጣል ነገ ምናምን ጠብቁ። ላለቅስ ምናምን እችላለሁ ግን ለክሶን ዛሬ ይጀምራለሁ። ያ ለክሶን ዛሬ ይጀምራለሁ ማለት ነው። ግን ኢቨን እንኳን ያው እና ምንድነው ያሰብኩት ፋኒ ከስራ አሁን የሚመጣበት ሰዓት ነው። ማታ ነው ስለሚወጣው ያው የተለያየ የስራ ሰዓት አላቸው። እና ዛሬ ምንድም ታደርግ ፊዶ ተጭብኝ ነው ዛሬ ፓፓ ማታ ነው የሚመጣው ማለት ነው። እና ሰው ምንድነው ለእሱም ነገር ያለው ጡት ማቆም እንደምፈልግና ጡጦ ማስጀመር እንደምፈልግ። ስለዚህ እሱም ደግሞ የሚያውቅ ይመስለኛል በብዛት ያማል ምናምን ነገር ስለሚሉ አመመኝ፣ በቃ ጡቴን አመመኝ እና አልቻልኩም ምናምን ብዬ በቃ እያለቀስኩ ነው የምጠብቀው። ዝም ብዬ አለቅሳለሁ ምናምን ነገር እና ምን አይነት ሪያክሽን እንደሚያሳየኝ በዛው የምናያለን። እንዲህ ለምን ብቻ ይላልቅስ? በእርግጠኝነት ያው ቢያለቅስ አብሮኝ ደስ ይለኛል። ግን ደግሞ ያው ዋናው የሱን ሪያክሽን ማየቴ ነው። ፊሎ ካሜራውን ከመውሰዷ በፊት እናንተ ልሰናበታችሁ ና በዛውም ካሜራውን ሴታፕ ማድረግ አለብኝ እና እሱ እስኪመጣም ደግሞ መጠበቅ አለብኝ ማለት ነው። ስለዚህ ወደ ቪዲዮ እስክንገባ ድረስ አብራችሁን ከኛ ጋር ሁሉ የሚፈቀድ በደም ዝጊ ማይ ጋድ እኔ ይመጣል ብዬ እስካሁን ጠብቃለሁ። ለካሱ አጅሬው እቃ እያወጣ ነው። ሾፒንግ ወጥቶ ነበር ማለት ነው። አስቤዛ ገዛዝቶ ነው መሰለኝ የመጣው። ትንሽ ይቆያል። ምን እያደረገ ነው? ማንኛውም እኔ እስከዛ ካሜራውን ሴት አፕ ላድርገው። ያ ምን ሆነሽ ነው? ትናገር እንዴ መጀመሪያ ሆነሽ ነው?
ደከመ ፍታው ቪዲዮ ልቀርጽኛል እንዴ? አረ በእናስ እንዴ?
ለፕራንክ ደሞ ደከመ ምናም ፊት ምናም ቢዬ ላስብደል ተሰራ ደክሞ ይመጥቼ እንደዚያ በፕራንክ ድገም ሶሪ ግን ፍቅርነት ነው ምናገር ከዚህ በላይ ነበር እንደምሰኩል ታሰፈልኝም ነው ላስለቅስ ነበር ላይክ አብረን ነው አብረን ታለክስ ደስ ይለኝ ነበር ለኩም በታኝ ወይ ወት ስኮሮኮሮ ቤቢ ወት የምር ነው አህ እስ መጣ አረ እንደም ሻወር ስለስር ቀለለኝ ጂዘስ ከስራ ሶጣ ብላ ብላሽ ምን ልብላ ገና ከመግባት ምግብ ሰጠሽኛ እንዴ አረ ለምን ነገ ከዚህ በላይ ነበር ወለስ ላስኬድ ያሰብኩ ሰባት አባቶች ነቀብኝ ነው ያ አንዳንዴ ካልጅ ጋር ካይ ከፍታለሁ ለማንኛውም ትንሽ ተሳክቶላት ነበር ወዲያው ከሸፈባት ስለዚህ ቪዲዮን እንግዲህ ከፊሎ ጋር ተወጭ ደሞ እኮ አታየውም ታዋለች ይያልኩ እየተሰቀኩኩ ነው እዛው ተስተካክለው እና ታዲያ ካየቹ ዳይሬክትሊ በቃ ይሄዳ እንደምትቦረብር አላለ ያላየሁት ገና እንደገባው ጀርበይንም ስለሰጠው ነው ሲጀመር አታየውም ምክንያቱም ላይክ እዛው ስጥ ነው የተሸቀችው ስለዚህ እንዴት ታያለ ላይክ እሷ ግን ከሷ ጋር ስለነበርኩ እየፈራው ነበር ይሁን አይታችሁ ካንም አየች ፊኖ ማለት ያለች እሷ አውቀት ግን ደምቀ ኦኬ ለማንኛውም እርዳታ ፈልጋለሁ ኦኬ ምን እርዳታ ወይኔ ፋኒን አግኝም ብትሉ ሰዎች ካላችሁ እርዳታ ፈልጋለሁ በደንብ ተባብረን ከዚህ በላይ እንደመሰሳለሁ ኦኬ ነገር ለዛሬ እንደዚህ እንደዚህ ነው 50% ጀምሬው ነበር ግን አጨርስኩት በፊልም ምክንያት ስለዚህ ከተመቻቹ በላይ ካሳውቁኝ ያ ካልተመቻቹ በላይ ካሳውቁኝ ሰበኒክስ ቪዲዮስ ከነገራይ ድረስ ኢትዮጵያ ዘለለም ሳቀልኩ ሰናበታችኋለሁ ግን እውነት ለማናገር ጡት ለማቆም እየሞከርኩ ነው ይሄ እውነት ነው ኦኬ ኢትዮጵያ ዘለለም ትኖር ባይ አውች መታኸኝ